አለ አማራ ውስጥ ስልባላችሁ ወደሚባሉት አቶ መንደር ጀኔራሎች ለሽምግልና ሳይዱ እንዳልቀረ መረጃ ሾልኮ ወጣ አሮጌዋን ኢትዮጵያ ለማምጣት የሚጋጋጡትን ቀብረ ናቸዋል ያሉት አቶ ሽመልስ አብዲሳ ዘመናዊውን ስናይፐር ሳይታጠቅ የሚባል የፋኖ ኃይል በሰሜን ሸዋ በኩል አሙራ በሰማይ ሲል በአቶ ሙስጠፌ ሞሐመድ ሶማሌ ክልል በኩል ሳይጠበቅ ሰብር የገባው የሶማሌ ልዩ ኃይል ዱብዳን ለማስታገስ በርከት ያሉ የመከላከያ የጦር መኮንኖች ለሽምግልና ሶማሌ ክልል ማቅናታቸው ዜና በደመራዋ ቀን ሾልኮ ወጥቷል በዚሁ ቀን ታዲያ ጠቅላይ ሚኒስትር አብይ አህመድም ዛሬም በደመራ ባህል ላይ አስታከው ከዞን የገዘፉ የአራት ኪሎ ትኩሳቶችን ደመራው ችቦ በኩል ቀድሞ ይለኮስልኝ አንልም ሲሉ አፈንድቶ ትብቅ ብለዋል በሌላ ዜና የፋኖ ኃይሎች አሁንም አራት ኪሎ እንደምንገባ ማንም እንዳይጠራጠር እያሉ መሆኑ ሲሰማ በመንግስት ኃይሎች በኩል ደግሞ ፋኖዎችን አጸዳናቸው የሚል ምላሽ እየተሰጠ መሆኑን ሪፖርተር ጋዜጣ ሁሉም ይወቅልኝ ሲል ዛሬ አደባባይ እንደበቀለባ ሰጣው የዛሬ እትሙ ላይ ይፋ አድርጓል ለመሆኑ የፋን ኃይሎች ምን አይነት መሳሪያና ኃይል ቢይዙ ነው እንዲ እርግጠኛ ሆነው 4 ኪሎን የሚያማትሩት የሚል ጥያቄ አሁን ከፍ ብሎ መነሳት ጀምሯል በተለይም እኛም በተደጋጋሚ በሰራ ነው ዘገባ ላይ የፋን ኃይሎች በቤተ እስራኤላውያን በኩል የተዋጣለት የእስራኤል ጦር ድጋፍ ሳያገኙ አልቀረም የሚለው መጠየቃዊው ዜና የዘመናዊ ጦር መሳሪያ ጉድ አሁንም የጭን ላይ ቁስል ሆኖ ቀጥሏል ለእስራኤል ሰስ ልብ ያላትና በብሪክስ መቀላቀል በ4 ኪሎ መንግስት ላይ ጥርስ የነከሰችው አሜሪካ ዛሬም ላይ አዳዲስ ነገሮችን እያሰማች ነው አሜሪካ በአዲስ አበባ ኤምባሲዋ በኩል በሰጠችው መግለጫ የፌዴራል መንግስት ያለምንም ማሰሪያ ተዛዝ ጋዜጠኞችን የሰብዊ መብት ተሟጋቾችን ጨምሮ ሌሎችንም በገፍ እያሰረ ነው በሚለው ላይ ምርር ያለ ውይይት መደረጉን አሳውቆ በእንቅርት ላይ ጆሮ ደግፎኗል ነገሩ። ሰላም ውዲያ አንድ ሀብታ ሚዲያ ትክታቴዎቻችን እንኳን ለመስቀል ደመራውና ለመውሊዱ ባል አደረሳችሁ በማለት ከላይ ያነሳሳናቸውን ዜናዎች በስፋት ጀባ እንላችኋለን አብራችሁን ሁኖ ሰናይ ቆይታ የአማራ ክልል ውጊያ አሁንም የናቁት ያደርጋል ጉድም እንደቀጠለ ነው ዛሬም በአማራ ክልል ላይ ከጫፍ ጫፍ በሚባል ደረጃ የውጊያ ዜናዎች እየተሰሙ ነው በጎጃም በኩል ገጠራማ አካባቢዎች ላይ አሁን የጥይት ሩምታው እንደቀጠለ ነው በዚያ በኩል ላይ ውጊያ መቀጠሉን አለም አቀፍ የዜና ገጾች ሳይቀሩ ሌሎችም እየዘገቡት ነው አሁን ላይ ግን ትልቅ መነጋገሪያ አጀንዳ እየሆነ የመጣው የፋኗ ምን አይነት መሳሪያና ኃይል ቢይዙ ነው እርግጠኛ ሆነው አራት ኪሎን የሚያማትሩት የሚል ጥያቄ ሆኗል አሁን ላይ ያለው ያውን አስመልክቶ ትላንትም በወጡ መረጃዎች ከሆነ በተለይ ሰሜን ሸዋ ላይ ያለው የፋኖ ኃይል በአይነቱም ጠንከር ያለ እንደሆነ የተነገረለት ነው የፋኖ ኃይሎች አሁንም አራት ኪሎ እንደምንገባ ማንም እንዳይጠራጠር እያሉ መሆኑ ሲሰማ መንግስታይሎች በኩል ደግሞ ፋኖችን ናቸው ሰበር ናቸው ምላሽ መላሽ እየተሰጠ መሆኑን ደግሞ ሪፖርተር ጋዜጣ ዛሬ ለነባባ በቃው ዘገባ ላይ አመላክቷል እንደ ሪፖርተር ጋዜጣ ዘገባ ከሆነ ከመከላከያ ሰራዊት ከፌዴራል መንግስትም ሆነ በአብዛኛው መዋቅሩ መፍረሱ ከሚነገረው የአማራ ክልል አስተዳደር በኩል ጽንፈኛውን የፋኖ ኃይል አባረህ በለው አይነት ጠንካራ መግለጫ ሲሰጥ ነው በተደጋጋሚ የሚደመጠው ብሏል ከፋኖ ኃይሎችና ከደጋፊዎቻቸው ወገንም ቢሆን ይላል ይኸው ሪፖርተር ጋዜጣ ከፋና ከደጋፊዎቻቸው ወገንም ቢሆን አራት ኪሎ እንገባለን የሚል መፈክርን ጨምሮ መከላከያውንና የመንግስትን ወገን ሽንፈት የሚያጉሉ መረጃዎች ናቸው በተደጋጋሚ እየወጡና እየደረሱኛሉት ያሉት ብሏል በዘገባው ላይ ኢትዮጵያ በፕሪቶሪያው የሰላም ስምምነት መፈረም ለሰሜኑ ጦርነት መቋጫ አገኘች ከተባለ ገና አስር ወራት ሊሆነን ያለው ዘገባው ሆኖ ምገን በአማራ ክልል ላይ የፈነደው ጦርነት ተከሽው ለዛለው ኢትዮጵያ አደገኛ ሆኗል ለመንግስት ኃይሎችም የሚቀመስ እየሆነ አይመስልም ሲል ዘግቧል እዚህ ላይ ነው ታዲያ እኛም በስፋት ያደረስናቸው የዘመናዊ ጦር መሳሪያ ጉዳይ በብዛታው ላይ መነሳት የጀመረው እንደሚታወሰው ብዛት ያላቸው ቤተ እስራኤላው ይገኙበታል በሚባለው ሰሜን ሸዋ ላይ የሰፈረው የፋኖ ነው ኃይል አሁንም ቢሆን እጅግ ዘመናዊ የሚባሉ የጦር መሳሪያዎችን በእጁ ሳያስገባ እንዳልቀረ በ ገጾቹ በኩል ሲሰማ ዛሬ ላይ ደግሞ ሌሎችም ጠቆም ማድረግ ጀምረዋል ከዚህ ቀደም አርጂፒ የተሰኘ በትከሻ ላይ የሚያዝና ለኢላማ አመቺ ከመሆኑም በላይ የአየር ኃይልን ለማጥቃት በተለይ ደግሞ ከባባዱ ውጊያዎች ላይ የሚስተዋለው ይኸው መሳሪያ የፋኗ ኃይሎች በእጃቸው ሳያስገቡ አልቀረም የሚለው ዜና ከወራት በፊት ቢሰማም አሁንም ድረስ ማረጋገጫ ባይገኝለትም መሳሪያው ግን ስሙ አብሮ ከፋኗ ኃይሎች ጋር እየተነሳ ነው ነው ስለ አርጂፒዩ ዜና ገና ሳይረግብ ታዲያ ስለ ስናይፐር መነሳት ጀምሯል አንድ ሀፍታም ትላንት ባወጣችሁ ዘገባ ላይ እንዳስታወቀችው ከብዙ ርቀት ላይ አነጣጥር የሚመቱ ስናይፐሮችን በገፍ በእጁ ሳያስገባ እንዳልቀረ በፋኑ ታጣቂ ኃይሎች ገጽ ባወጡት መረጃ ላይ እያመላከቱ ነው ለመረጃዎቹ ከሆነ ይኸው የዘመናዊ ጦር መሳሪያ የታጠቀው የፋኖ ኃይል ከየት እንዳመጣው አሁን ላይ በግልጽ አላስቀመጠውም ነበር አንዳንዶች ግን በድንገት በሚፈጽመው የደፈጣ ውጊያ በእጁ ሳያስገባ አልቀረም ሲሉ አይደለም ሌላ የሚያስታጥቀው አካል ሳይፈጠር አልቀረም የሚል ጥያቄ ደግሞ ይነሳል ይህ ውጊያ ከፈነዳ በኋላ በኢትዮጵያ የእስራኤል አምባሳደርም ቢሆኑ በኢትዮጵያ ላይ ስለሚሆነው እያንዳንዱ ጉዳይ እስራኤል በአንክሮት መለከታለች ሲሉ መናገራቸው ይታወሳል ከዚያም በላይ ደግሞ እስራኤል ገና በአማራ ክልል ላይ ከባዱ ውጊያ ፈነዳ ሲባል አማረኛ የሚ ሚሽሉን ያለቻቸው ወታደሮች ገብተው መቶ የሚጠጉ ቤተ እስራኤላውያንን ከቀለጠው ውጊያ መሃል ላይ አስርገው ማስወጣታቸው ዜና ብዙዎችን ማነጋገሩ ይታወሳል ታዲያ የው ዜና ከተሰማ በኋላ ጦርነቱ አለመርገቡን የተመለከተችው እስራኤል ለዚሁ ጉዳይ በሚል ጀነራል መመደቧም ዜና መሰማቱ ይታወሳል አሁን ላይ ግን በአማራ ፋኑ ኃይሎች በኩል እየተነሳ ያለው ነገር አራት ኪሎ እንደምንገባ አትጠራጠር የሚል ሆኗል ነበር ሳምንት መቋጫ ላይ ለዶቸ በለ ቃል የሰጠው የፋኖ ነው ኃይል ቃል አቀባይነኛ ለና ስሙ እንዲገለጽ ያልፈለገ ሰው ሲናገርም እንደምናሸንፋ ተጠራጠሮ መስዋዕትነቱ ከፍ ይችላል ነገር ግን መንግስት የህዝብ መሆኑን ህዝብ መንግስት መሆኑን የሚያረጋግጠው ኃይል ይመጣል ሲሉ ለጀርመን ድምጽ ራዲዮ ዶቸ በለ መናገራቸው ይታወሳል የፋን ኃይሎች እንደሚባለው ዘራፊና አሳዳጅ ብሎም ደግሞ ሴቶችን ፋሪ ነው የሚለው ፕሮፖጋንዳ ነው ሲሉ ማስተባበላቸው ይታወሳል እንደ ሪፖርተር ዘገባ ከሆነ አገሪቱ አሁን ላይ በብዙዎች እምነት በ አንደኛው መቶ ክፍለ ዘመን ደማፋሳሽ ከሚባሉ ግጭቶች አንዱ የሆነውን የሰሜን ጦርነትን በመቋጨት ወደ ሰላም መጣች ሲባል በአማራ ክልል ላዙር ጦርነት መቀስቀሶ ከአገሪቱ አልፎ ለቀጠናው የሚተርፍ ቀውስ እንደሚፈጥር የብዙዎች ስጋት እየሆነ ነው ይህ ስጋት ደግሞ ከሀገር ውስጥ የሰብዊ መብት ድርጅቶች አልፎ በአለም አቀፍ መድረኮችም በሰፊው ያስተጋቡት መሆኑን ሪፖርተር ጋዜጣ ዘግቧል ከሰሞኑ በተጠራውና የዓለም አቀፍ የሰብዊ መብት ባለሙያዎች ኮሚሽን ኢትዮጵያን የተመለከተ ሪፖርት ያዳመጠው የተመድ የሰብዊ መብቶች ምክር ቤት የአማራ ክልል ወቅታዊ ሁኔታ አሳሳቢ ቀውስ ሲል የገለጸው ይህም ለፌዴራል መንግስቱ ሌላ ትኩሳት ሆኗል በክልሉ የታወጀው የአስቸኳይ ጊዜዋጅም የእንቅስቃሴና የኮሚኒኬሽን አገልግሎት መቋረድ ደግሞ ስለ ጉዳዩ የጠራ መረጃ ለማግኘት የሚከብድ መሆኑን ጉዳዩ የበለጠ አሳሳቢ እንዳደረገው ነው በዚው የተመድ ስብሰባ ላይ ተደጋጋሚ የተነሳው ታዲያ ይበ እንዲሳለ ነው አሮጌዋን ኢትዮጵያ ለማምጣት የሚጋጋጡትን ቀበር ናቸው ያሉት አቶ ሽመልስ አብዲሳ ዘመናዊ ስናይፐር ሳይታጠቃልቀረም የሚባለው የፋኖ ኃይል በሰሜን ሸዋ በኩል አሞራ በሰማይ ሲል ባልተጠበቀ አቅጣጫ በአቶ ሙስጠፌ መሐመድ የሚመራው ሶማሌ ክልል በኩል ያልተጠበቀ የሶማሌ ክልል ዩኤል ሰብሮ የገባውን የሶማሌውን ዱብዳ ለማስታገስ ነው በሚል በርከት ያሉ የመከላከያ የጦር መኮኖች ለሽምግልና ማቅናታቸው ዜና በደመራው አቀን ሾለከች ተባለው እንደ ዘገባው ከሆነ የሁርሶ ኮንተንጀንቲ ማሰልጠኛ ትምህርት ቤት ከኦሮሚያ ና ሶማሌ ክልል አጎራባሽ ቀበሌ አመራሮች ጋር ውይይት ማድረጉን መከላከያ ሰራዊት በይፋ የፌስቡክ ገጹ ላይ አስፍሯል በውይይቱ ላይ የተገኙ ያገኙት የኡርሶ ኮንተንጀንት ማሰልጠኛ ትምህርት ቤት የሰራዊት ስነልቦና ግንባታ ክፍል ኃላፊ ሻለቃ በላይ ህሮይ ከ3 ቀበለ አመራሮች ጋር ማለት ከኦሮሚያ ሰረካማ ከሶማሌ አልቾና መጋሊዳን ጋር የአካባቢውን ሰላም ጸጥታው ሁኔታ በተመለከተ ፍሪያማዊ ይታርገናል ብለዋል በግልጽ ባይነገርም አሁን ላይ በሶማሌና በኦሮሚያ ክልል በኩል የተነሳው ግጭት እንደቀላል የሚታያል ሆነም እንደሚታወሰው ከሰሞኑ በሶማሌ ና ኦሮሚያ ክልል አዋሳኝ ባቢሊያ ከባቢ በጫት ቀረጥ ሰበብ የተቀሰቀሰው ግጭት ውጥረት መፍጠሩ መዘገቡ ይታወሳል ይኸው ዓለም አቀፍ መገናኛ ብዛን ትኩረት የሰጡት የው ዘገባ ግጭቱ የብሔር መልክ መያዙንም ገልጸዋል የብሔር መልክ ያዞ ደግሞ ከኦሮሚያ በኩል የተነሱ የኦሮሚያ ልዩ ኃይል ዩኒፎርም የለበሱ የታጠቁ ኃይሎች በቆሎጂ ተብሎ በሚጠራ ቦታ ላይ በሰፈሩ የሶማሌ ተፈናቃዮች ላይ ጥቃት መክፈታቸው ነው ተብሏል ባልታጠቁት ላይ ጥቃት ከፍቶ ባቸዋል የኦሮሚያ ክልል ልዩ ኃይሎች በተፈናቃዮች ላይ በከፈቱት ተኩስ ታዲያ ሁለት ህጻናትን ጨምሮ ከአስር በላይ ሰላማዊ ሰዎች መገደላቸውን ተከትሎ ወዲያው የሶማሌ ክልል ልዩ የኦሮሚያ ክልልን ጥሰው ገብተው ከባድ የተኩስ ሩም የተሰማው አሁን ይህን ለማርገብ ሽምግልና ተብሎ በይፋ ባይነገርም መኮንኖች ግን ለማስማማት እየሞከሩ መሆኑን ለማወቅ ተችሏል ታዲያ ጠቅላይ ሚኒስትር አብይ አህመድ በደመራው አስታክ ተጠይቀው ምን ይዞ ወደሚለው የቆይታችን መቋጠሪያ መረጃ ስናልፍ ደግሞ በዛሬው ለት በመላው ኢትዮጵያ የሚከበረውን የመስቀል ደመራ በዓል አስመልክቶ ጠቅላይ ሚኒስትር አብይ አህመድ በወጡት እንኳን አደረሰን መልእክት ላይ ደመራ ለበዓለ መስቀል ዋዜማ እንጨቶች የሚደረደሩበት ነው ብለዋል እንጨቶች ተሰብስበው ችቦ፣ ችቦች ተሰብስበው ደመራ የሚሆኑበት ነው ያሉት ጠቅላዩ የችቦ እንጨቶችና ጭራሮችም ምን ቢበዙ ወደ አንድ መጡ ችቦ አይሆንም ብለዋል እንጨቶቹን የሚያስተሳሰራቸው የማሰሪያ ልጥ አለ የሚሉት ጠቅላዮ ችቦዎቹን በጋራ ተደጋግፎ ካልቆሙ ግን ደመራ አይሆኖም ችቦዎቹን አንድ አድርጎ የሚያቆማቸው የመሃሎ እንጨት አለ ብለዋል ይህ እንጨት ጠንካራ ና በዙሪያው የተሰባሰቡትን ችቦዎች መሸከም የሚችል ነው ይህም ሶሶ ኢትዮጵያን የሚወክል ነው ብለዋል ጠቅላይ ሚኒስትሩ ሸንቆጥ ባደረጉበት መልእክታቸው ላይ ደመራው በእኔ ችቦ በኩል ቀድሞ ደግሞ ይለኮስልኛ አንልም ደመራው ሲለኮስም የኔ ችቦ ትቀጣጠለ ይሆን ብለን አንሰጋም ከየት ሚጀመር ከየትም ሙቀትና ብርሃን ለሁሉም እንጨቶችና ችቦዎች በሂደት ይዳረሳል የኢትዮጵያ ሰናይ እሳት የሆነው የኢትዮጵያ እርገት የትም መንደድ ቢጀምር በጊዜ ሂደት ለሁላችንም ይዳረሳል ብለዋል አንዱ እንጨት ለሌላው አንዱ ችቦ ለሌላው ብርሃን እንዲሆን በማጋራቱ ከርሱ የሚጎርልበት ነገር የለም ነገር ግን የሚጨምረው አለ ያሉት ጠቅላዮ ሁሉም እየተለኮሱ በሄዱ ቁጥር የብርሃኖ እምቅ እየጨመረ ይሄዳል ሲሎ በመልእክታቸው ላይ አስፍረዋል እኛም ለሌላው ወገናችን ባካፈልን ቁጥር የሚጎርልብን ነገር የለም ብለዋል የኢትዮጵያ አቅም ግን እየጨመረ እየጠነከረ ይሄዳል ብለዋል ሆኖም ግን መሬት ላይ ካለው አቅ ጋር እንዴት ያናብቡታል የሚል ጥያቄ በአስተያየት ሰጪዎች በኩል አሊያም ኮሜንት ላይ ሰፍሮ ይታያል ጠቅላይ ሚኒስትሩ ግን በመልእክታቸው ላይ ደመራ እውነተኛ መስቀል የተገኘበት ጠቋሚ ኮምፓስ ነው ብለዋል ለሀገራችን እድገትና ብልጽግና በአንድነት የመቆም ምሳሌያችን ነው ደመራ አቅጣጫ ነው እውነተኛ መስቀል የተለየበት ኢትዮጵያም ንጆቿ የሚቆሙበትና የሚሄዱበት እውነተኛ አቅጣጫ ለተስፋ ብርሃል ለጥንካሪዋን ፈለግ ይሆንላታል ብለዋል ልክ መስቀሉን ፈልጎ ማግኘት እጅግ ከባድ ሆኖ ጊዜ እንደወሰደው ሁሎ ብልጽግናን መሻት እንዲሆ ብዙ ድካምና ጥረት ይፈልጋል ይላሉ ጠ ላይ አሁን ላይ ግን በርካታ ትኩሳቶች እንዳሉ በየአካባቢ ያመላከተች አጭር ነገር አስቀምጠዋል። የዘንድሮ የደመራ በአል እነዚህ ተላላቅ ሳቢዎችን እያሰላሰልን እንደምና ከብር ተስፋ አድርጋለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ ስለሰጥቶ መቀበል ሲናገሩ በኢትዮጵያ ከጫፍጫፍ ግን የሲቃ ድምጾች ተበራክተው ይሰማሉ። ይሄም ደግሞ መነሻው የኔ ብቻ ነው የሚል ሆኖ እየታየ ከዚህ ጋር ይጣጣማሉ መልክቶ የሚል አስተያየት ደግሞ በዚሁ የእንኳን አደረሳችሁ መልእክታቸው ላይ ሰፍሮ ታይቷል አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችሁ ኢትዮጵያን ክፎች ሥራ ይሰውርልን በደና ጤና ይስጥልኝ